የአሜሪካው ራፐር XXXTentacion አሟሟት። ከአልበሞቹ አስደናቂ ስኬት በኋላ ታዋቂ የሆነው ዝነኛ ዘፋኝና ራፐር ከሞተር ሳይክል መሸጫ ሱቅ ሲወጣ ተተኮሰበት። በዓለም ላይ ተጽዕኖ ፈጣሪ ከሚባሉ ራፐሮች መካከል አንዱ ነው። የቤት ውስጥ ጥቃት ጋር በተያያዘ የተለያዩ ክሶች ቀርበውበታል። እድሜው ከ20 ሳያልፍም ብዙ ጊዜ እስር ቤት ገብቷል። አስገራሚው ማንነቱ በሐዘንና በተስፋ የተሞሉ ዘፈኖቹ፣ ያለ አባት የኖረው የልጅነት ጊዜው፣ ለመጨረስ ቆርጦ የተነሳው የበጎ አድራጎት ፕሮጀክት፣ ነገር ግን ከዛ በፊት የራሱ ሕይወት ነው ያበቃው። If I'm gonna die or ever be a sacrifice, I want to make sure that my life made at least 5 million kids happy. የዛሬው ታሪክ ስለ XXXTentacion ነው። ይህ ግለሰብ አንድ ኢንተርቪው ላይ ስሜ ትንታሲን ነው አለ። ያ የታወቀበት ስሙ ትክክለኛ ስሙ ጄሲ ዱዌን ሪካርዶ ኦንፍሮይ ወይም ባጭሩ ጄሲ ኦንፍሮይ ይባላል። የተወለደው እንደ አውሮፓውያን አቆጣጠር ጃንዋሪ 23 1998 ላይ ፍሎሪዳ ውስጥ ነው። አባቱ የችግር ሰው ነው። አብዛኛው እድሜውንም ታስሮን ያሳለፈው ከኤክስ ወይም ከልጁ ጋር መሆን በነበረበት ጊዜ አብሮት አልነበረም። ኤክስ እንደ ሌሎች ህፃናት የቤተሰብ ህይወት አልነበረው። ለማንኛውም አባትየው እሱን እናቱ ጋር ነበር ያስቀምጠው። ቤት ውስጥ ሁለተኛው ልጅ ነበር፣ በታላቅ እህቱ አሪያና እና ታናሽ ወንድሙ ኤደን መካከል። እናቱ ጋር ቢኖርም አያቱ ነች ያሳደገችው። ምክንያቱም አባታቸው ታስሮ ስለነበር እናታቸው ነች እነሱን ለማሳደግ ብላ ሌት ተቀን ስራ የምትሰራው። በዚህ ሁኔታ እናቱም ከሱ ርቃ ነበር። ኤክስ ያድግና መዝፈን ይጀምራል። ድምፁም ጥሩ ስለነበር ይሄ ስራ ውስጥ ተቀላቅሎ ብዙ አልበሞችን ሰራ። እሱ ራሱ ነበር ዘፈኖቹን ሳውንድ ክላውድ የተባለ አፕሊኬሽን ላይ የሚለቃቸው። ከዘፈኖቹ መካከል አንዱ በጣም ተሰማለት። ዩቲዩብ ላይም 250 ሚሊዮን ቪው አገኘና ወደ ሌላ ሌቭል ቀየረው። ምንም እንኳን ደስ የማይል ቢሆንም ሲጀመር የኤክስ አብዛኛው ዘፈኖቹ አጸያፊና በብልግና የተሞሉ ናቸው። አንዳንድ ዘፈኖቹን የአሜሪካው ቢልቦርድ መዝገብ ውስጥ ሁለተኛ ደረጃ ላይ አስቀምጧቸዋል። በዚህ በተሳካለትና ብዙ እይታ ባገኘበት ሰሞን እስር ቤት ገብቶ ወጣ። በህይወቱ በጣም ብዙ ችግሮች ቢኖሩበትም ይህን ስኬት ያሳካው ከታወቀ በኋላ ነው። እና ሁሌም ቃለ መጠይቆች ላይ ከበፊቱ የተሻለ መሆን እንደሚፈልግና በፊት የነበረው ህይወት በጣም መጥፎ እንደነበር ይናገራል። በቃ ስለ ራሱ እንዲህ ብሎ ነው የሚናገረው፣ እኔ በፊት የነበረኝ ህይወት መጥፎ ነበር። በልጅነቱ ከሁሉም ትምህርት ቤቶች እስከ መባረር ደረጃ ድረስ። አስቡት፣ አንድም ትምህርት ቤት እሱን ለመቀበል ፈቃደኛ አልነበሩም አሜሪካ ውስጥ። ምክንያቱም ጸብ ይወድ ነበር፣ ከተማሪዎች ጋር ሁሌ ይጣላል። የዚህ ምክንያትም ሲኖርበት የነበረው ኢንቫይሮመንት ነው። አባቱ ታስሯል፣ እናቱ ሩቅ ነች። ምን አይነት ልጅ ሊወጣ ይችላል? ሁሌ ደግሞ እናቱን የሆኑ የማይታወቁ ሰዎች ሲመቷት ያያል። አባቱ ለራሱ ከእስር ቤት ሲወጣ ይመታት ነበር። ልጁ ሲያድግበት የነበረው ኢንቫይሮመንት በጠቅላላ መጥፎና በጸብ የተሞላ ነው። ስለዚህ ልጁ አስቸጋሪና ተደባዳቢ መሆኑ ኖርማል ነው። ሲጀመርም እሱ ለራሱ ይሄን ነገር ይናገራል። ጓደኞቹ ላይም ጉልቤ እንደሆነ ያውቃል። እንደውም በህፃንነቱ የማይረቡ ኋላ ቀር ጓደኞች ነበሩት። ከነሱ ጋር በትንሹም ቢሆን መሳሪያ በህገወጥ መንገድ ያዘዋውር ነበር። ያ ህይወት በጣም መጥፎ እንደሆነ ያውቃል። የልጅነት ጊዜው ደስ አይልም ነበር። አብዛኛውን ጊዜም እንደዚህ አይነት ነገሮችን የሚያደርገው የእናቱን ትኩረት ለመሳብ ነው። በቃ ለእናቱ እኔ ያለሁልሽ እኝ ማለት ይፈልግ ነበር። ነገር ግን ከዛ በኋላ የሆነ ነገር ተፈጥሮ ህይወቱን ሙሉ ለሙሉ ቀየረው። እንደ አውሮፓውያን አቆጣጠር ማርች 3 2018 ላይ የሆነ ቪዲዮ ተለቀቀ። ትንታሲያን ከሆነች ልጅ አጠገብ ቆሞ ነበር። ይቺ ልጅም ስልኳን ይዛ በሰልፊ ቪዲዮ እየቀረጸች ነበር። እሱም ከኋላዋ ሆኖ እየጨፈረ ነው። ከትንሽ ቆይታ በኋላ ጭንቅላቷን በኃይለኛው መታት። እሷም ቪዲዮን ከታች ካፕሽኑ ላይ ይህን ሰውዬ ጠሏለሁ ብላ ለቀቀችው፣ ትንታሲያንን ማለት ነው። ከዛ ሂዳ ከሰሰችው። ይሄ ሰውዬ መታኝ፣ እርጉዝ ነበርኩ፣ ያሰቃየኝም ነበር አለች። ሲጀመር ያኔ እሷን ማንም አያውቃትም ነበር። ኤክስም ጠበቃ ይዞ እንዲህ አለው፣ እየተቀላለድን ነበር፣ እሷም ጓደኛዬ ነች፣ ቪዲዮም የተቀረጸው ለቀልድ ነው። ነገር ግን ነፍሰ ጡር ሴትን በመደብደብ ብለው ፈረዱበት። ልጅቷ ደግሞ እኔ ይህን ሰውዬ አላውቀውም ብላ ካለች፣ የምን ቀልድ ነው የምን መቀላለድ ነው ብላ ሸመጠጠችው። ይሄ ነው ፍርዱ ላይ ተጽዕኖ የፈጠረው። የሆነ ጊዜም 16 ዓመቱ እያለ የሆነ ሰውዬ እናቱ ላይ ጥቃት ለመፈጸም ሲሞክር አየው። ይሄ ነገርም ፊት ለፊቱ ነበር የተፈጠረው። ከዛ ሰውየውን ሂዶ ወጋው። ከዚህ ድርጊት በኋላ የህግ አካላት በቃ አሉ፣ እስከዚህ ይበቃል፣ ይሄ ሰውዬ አብዷል፣ መታከም አለበት፣ የሆነ መፍትሄ ማግኘት አለብን አሉ። ሲቀጥል ወደ ማረሚያ ቤት ወስደው አሰሩት። ይሄ ከ18 ዓመት በታች የሆኑ ልጆች የሚታሰሩበት እስር ቤት።
አስቡት ኤክስ ይሄን ሁሉ ነገር ያረጋው እድሜው ከ18 በታች ነው ማረሚያ ቤት ውስጥ አስሮ ባለበት ጊዜ ከሱ ጋር አብሮ የነበረውን ልጅ መጣው ለምን መጣው ብሎ ሲጠይቁት ለምን ያኛል ለምን ያፈጥብኛል ስራቱን አይዝም እንዲያላቸው ህይወቱ ውስጥ ብዙ ጫና ስለነበረበት ብዙ ጊዜ ምስር ቤት ስለገባ ይሄ ባህሪው ነው የሆነ ጊዜም ስለራሱ ዘፈኖች ሲያወራ ይሄ ነገር ብቻ ነው ደሞ እሱም በሰዎች ዘንድ ሊያስወድደው ይቻላል ዘፈኖቹ ከቃላት ጋር የሚያገናኛቸው ነገር የለም መረዳት ከፈለጋችሁ ፊሊንጉን ተረዱት ስሜቱን እዩት የኔ ዘፈኖች ከስሜት ጋር ነው የሚገናኙት ሰዎች እኔ የሚሰማኝን ስሜት መረዳት ይከብዳቸዋል ግን ዘፈኖች የመረዳት አይከብድም አለ ያው ባጭሩ ማለት የፈለገው የሱ ዘፈኖች ሌቭላቸው ከፍ ላሉ ሰዎች ነው በውስጡም ፊሊንግ ስሜትና ሲኖሩ የነበረውን ህመም ጨምቆ አስገብቶበታል በንግግሩም በሚያስፈራራ መልኩ ሲሰ ቀይ እንደነበር ግልጽ ነው የፈለገ ታዋቂ ቢሆንም ብዙ ሰዎችም እሱን ለማግኘት ይፈልጉ ከአንዳንድ አስገራሚና አስፈሪ ገጠመኞቹ መካከለ አንዱ የሆነ ጊዜ መድረክ ላይ ወጥቶ ህዝብ ፊት እየዘፈነ ነበር ከዛ አንዱ መጥቶ ያ ሁላ ሰው ፊት ለፊት መጣው ግን ያን ያምልጦ ተረፈ ሳሉት ይሄ ሁላ ችግር ገና 20 አመት ሳይሞላው የሆነ ጊዜ ደግሞ ያው ይሄ በህይወት ውስጥ የመጨረሻ ክስተትና ታሪክ ነው ካጎቱ ጋር ሆኖ ሞተር ለመግዛት ሄዱ የመጀመሪያው ሱቅ ሲገቡ ኤክስ 3 ሰዎች ከኋላቸው ተከትለዋቸው ሲገቡ አየ ከዛ ወጡና ሌላ ሱቅ ሲገቡ እነዛ 3 ሰዎች ራሳቸው ተከትለዋቸው ገቡ እሱም እነዚህማ የሆነ ነገር ፈልጓል ብሎ አሰበ የሚፈልገውን ሞተርም ስላላገኘ ከሱቁ ወጡና መኪና ውስጥ ገብተው ይሄዱ ይያለ ከፊት በመኪና መንገድ ዘጉባቸው እነዛ 3 ሰዎች መሳራቸውን ይዘው ተጠጓቸው ከዛ ገንዘብ ያለበትን ሻንጣ አምጡ ብሎ ማስፈራራት ጀመሩ ከጓደኞቹ መካከለ አንዱ የሆኑ ሰዎችን ሰብስቦ ይሄ ልጅ እኮ አለፈለት ሀብታም ሆኗል ሂደን እንዝረፈው አላቸው ለዚህ ነው ከጠላትህ አንድ ጊዜ ተጠንቀቅ ከጓደኛህ ደግሞ 1000 ጊዜ ተጠንቀቅ የሚባለው ለማንኛውም መሳራ ደቅነው ቢያስፈራሩትም ብሩ ያለበትን ቦርሳ አልሰጥም አላቸው አጎቱ ደግሞ የመኪናውን በር ከፍቶ እግሬ አውጪኝ ብሎ ጠፋ አፍለአፍ እየተመላለሱ አምጣ አልሰጥም እየተባባሉ ሳለ አንዱ መሳሪያውን አቀባብሎ ተኮሰበት እነሱም ከተኮሱበት በኋላ ቦርሳውን ወስደው ነዱት እሱም ጥይት ተተኩሶበት ወደ 10 ደቂቃ አካባቢ ማንም ሳያየው ተቀመጠ ከዛ የሆነ እግረኛ አይቶት ለአምቡላንስ ደወለ ፖሊሶችም መጡ እሱንም ወደ ሆስፒታል ወሰዱት ያኔ አልሞተም ነበር ከትንሽ ቆይታ በኋላ ግን ሆስፒታሉ ትንታሲያን ህይወቱ ማለፉን አወጁ ገና በለጋ እድሜው አስቡት በዛ እድሜው ብዙ ክሶች ነበሩ አንድ ወይም ሁለት አይደለም 15 ክሶች በስሙ ነበሩበት ከነሱ ገና ነፃ ሳይወጣ ህይወቱ አለፈ ከሞተ በኋላም እናቱ አዳዲስ ዘፈኖችን መልቀቅ ጀመረች ሰዎችም አልሞተም ሌላ አልበም ከማውጣቱ በፊት ሊያስደነግጠን ነው ሰስፔንስ ሊያረገን ነው አሉ ነገር ግን እናቱ ሶሻል ሚዲያ ላይ ወጣ እኔ ነኝ የልጄን ዘፈኖች እየለቀቅኩ ያለሁት ከመሞቱ በፊት የቀዳቸው ዘፈኖች ነበሩ እኔም ይሄን የማረገው መቼም ቢሆን ስሙ እንዳይሞትና እንዳይረሳ ነው አለች ትንታሴን ደግሞ ከመሞቱ በፊት መጨረሻ የለቀቀው ነገር ኢንስታግራም ላይ ይሄ ሳምንት ሙሉ የበጎ አድራጎት ጊዜ ነው ማረገው ለደሆች ለሚስኪኖችና ለህፃናት ብሎ በቀኑ መጨረሻም ህይወቱ አለፈ እና ይሄን ይመስላል የትንታሲያን በመከራ የተሞላ ታሪክ ከዚህ ታሪክ የምንረዳው ምንም እንኳን ህይወታችን በመከራ የተሞላ ቢሆንም እንደምንም ታግለን መነሳት አለብን ምክንያቱም ይሄን ነገር ከራሳችንና ከፈጣሪ ውጪ ማንንም የሚያደርግልን ሰው የለም የኤክስን ታሪክ ተመልከቱ መጀመሪያ ላይ ያዙኝ ልቀቁኝ ብሎ ተጣልቶ ተደባድቦ ህገወጥ ስራ ሰርቶ መጨረሻ ላይ ግን ራሱን ለመቀየር ተነሳ ህገወጥ የሚባሉ ስራዎችን በሙሉ ትቶ የኔ ያለውን ስራ መስራት ጀመረ በእድሜ ገና ትንሽ ቢሆንም የተቸገሩትን ሰዎች ህፃናትን ለመርዳት ወሰነ ማደጎ ቤቶችንም መንከባከብ ጀመረ በስተመጨረሻም ይሄ ሁሉ ነገር ትቶ አለፈ እና ተስፋ መቁረጥ የለብንም ከዚህ ዱንያ ማለፋችን እንደማይቀር መዘንጋት የለብንም የታዋቂው XXX ትንታሴን ታሪክ ባጭሩ ይሄን ይመስላል በዚህ ቪዲዮ እንደተዝናናችሁና የሆነ ነገር እንዳገኛችሁበት ተስፋ አረጋለሁ ከተመቻችሁም ላይክ አርጉት ቪዲዮም ሌሎች ሰዎች ጋር እንዲደርስ ሼር ማድረግ እንዳትረሱ የመጀመሪያዎቹን የቻናላችንን 1000 መንደርተኞች ወይም ሰብስክራይበሮች አሳክተናል ለሱም እጅግ በጣም እናመሰግናችኋለን ሌሎች ቁጥሮች ላይም ባላህ ፍቃድ እንደርሳለን አብዛኛው ተመልካችም ቻናላችንን ስላልተቀላቀለ ሰብስክራይብ ያደረጋችሁ በሌላ ታሪክ እስክንገናኝ ሰላም ቆዩልን።